ስሜ ዶክተር ገነት ክፍሌ ይባላል። በጥቁር አንበሳ የድንገተኛና የክሪቲካል ኬር ሬዚደንት ነኝ እና ዛሬ ከተኔና ከአዲስ ኢንሳይት ጋር በአደጋ ጊዜ ለአንድ ሰው መደረግ ስላለባቸው ቀለል ያሉ ግን ላይፍ ሴቭ ሊያደርጉ የሚችሉ ፕሮሲጀሮችን ትንሽ እንወያያለን። በመጀመሪያ አንድ ሰው ወድቆ ወይም አደጋ ደርሶበት በምናገኘው ጊዜ በተቻለ መጠን ሰውየውን ከዴንጀር ማራቅ ይኖርብናል። ከዛም በላይ ደግሞ አንድ ሰው ጭንቅላቱን ከተመታ እንዲሁም አንሪስፖንሲቭ ከሆነ እና አደጋው ከፍተኛ ከሆነ ባለሙያ ሳይመጣ እኛ ባናንቀሳቅሰው ይመረጣል። ግን ለሰውየው ጤንነት አደጋቸው የሆነ ቦታ ከሆነ ሙቭ ማድረግ እንችላለን ማለት ነው። ከዛም ወደ ሴፍ ቦታ ሙቭ ካደረግነው በኋላ በመጀመሪያ ሰውየውን በመጥራት ትከሻውን በመንካት ወይም መንቀ በማድረግ ስሙን ካወቅነው፣ በስሙ ካልሆነ ደግሞ አባት ወይም ወንድም በማለት በመጥራት ለመቀስቀስ እንሞክራለን። ይህን ስናደርግ ሰውየው አሁንም ሪስፖንሲቭ ካልሆነ በጀርባው ካስተኛ ነው በኋላ አገጩን ከፍ በማድረግ ጭንቅላቱን ወደኋላ ዝቅ በማድረግ ወይም ሄድ ቲልት ቺን ሊፍት አድርገን ጆ ትረስት የሚባለውን ቀላል ፕሮሲጀር በመጠቀም አፉን መክፈት እንችላለን። ከዛም በአፉ ውስጥ ያሉ የተለያዩ ጥርሶች ወይም የተሰበረ ጥርስ ሊሆን ይችላል ወይም ሌላ ባዕድ ነገር አፍ ውስጥ ካለ እሱን በጣታችን ከአፉ ላይ ስዊፕ ማድረግ ይኖርብናል። ቅድም የተነጋገርናቸው ሄድ ቲልት፣ ጆ ትረስት የሚባሉት ምላስ ወደኋላ ወደ ጉሮሮ ወርዳ የአየር ቧንቧን እንዳትዘጋ የሚያደርግ ፕሮሲጀር ነው እና እሱን በምናደርግበት ጊዜ አየር በቀጥታ ወደ ሳምባው ይገባል ማለት ነው። ከዛም በመቀጠል ቼክ እናደርጋለን፣ እየተነፈሰ ነው፣ የልብ ምት አለ ወይ የሚለውን ወይም ሳይን ኦፍ ላይፍ ቼክ እናደርጋለን። ይህን በምናደርግበት ጊዜ ምንም አይነት ነገር ከሌለ የሚቀጥለው ስቴፕ ፕሮፌሽናል ከመጣልን እሰየው፣ ካልሆነ ከአጠገባችን ያሉ ሰዎች ካሉ እነሱን ሰብሰብ በማድረግ ሲፒአር መጀመር ይኖርብናል። ሲፒአር በምንጀምርበት ጊዜ ስልጠና የወሰድን ቢሆን ተመራጭነት ይኖረዋል። ግን ያው ስልጠና ካልወሰድን እንግዲህ የተሻለው ነገር እኛው መጀመር ነው። ስለዚህ ምንድን ነው የምናደርገው? በመሀል በደረቱ ላይ የደረት አጥንት ላይ አድርገን ወደ ጎድን አጥንቱን ሳንሄድ ወደ እንትኑም ወደ ሆዱም ወደ ታች ሳንወርድ በመሀል ላይ ሁለት እጃችንን በማጠላለፍ 4-5 ሴንቲሜትር ያህል በደቂቃ 100 በሚሆን ፍጥነት 100 ፐር ሚኒት በሚሆን ፍጥነት ፑሽ እናደርጋለን ማለት ነው። ይህንን በምናደርግበት ጊዜ ጮክ ብለን በመቁጠር ከ1-30 እንቆጥርና ሰው ካለ ካጠገባችን አየር ቧንቧ ላይ ሁለት አፍንጫ ዘግቶ አፉን ከፍቶ በአፉ ውስጥ ትንፋሽ የሚያደርግልን ሌላ ሰው ካለ ጥሩ ነው። ከሌለ ግን ራሳችን 30 ፑሽ እናደርግና ሄደን የሰውየውን አፍንጫውን ዘግተን በአፉ ደረቱ ከፍ ስኪል እስክናየው ድረስ ሁለት ትንፋሽ እንሰጣለን ማለት ነው። 30 ኮምፕሬሽን በሁለት ትንፋሽ ማለት ነው። በዚህ ግን በተቻለ መጠን ኢንተራፕትድ መሆን የለበትም ማለት ፕሮፌሽናል እስኪመጣ ድረስ በቻልነው መጠን ኢንተራፕትድ ሳይሆን ይህንን ፕሮሰስ መቀጠል ይኖርብናል ማለት ነው።